يعلى مراتي من الليل يعلى يكيرتا من الليل يعلى سطوتا من الليل يعلى يكيرتا من الليل من الليل من الله هوي من الله يسوع هوي يودي الله جيتا يودي الله يسوع يودي الله جيتا كما جمرة ينبرونا يسمارون كما جمرة نبرنا ميلو بما جمرة جزيم سينجر كي يسوس كسوس كما متعطو بفيت يسوس كما متعطو بفيت باباتوش تناغرن بنبيات تناغرن بكاناتوش تناغرن بنزي تناغرن سلايوات كما جمرة ينبرو يهيوات ينبرو كعال يهيوات كعال ينبرو ايه من عرباتي ما جمرة ميلو مساو قساتش اللي كما جمرة يهيوات كعال راسو يسوس كسوس راسو የመጀመሪያ የህይወት ቃል የነበረው ኢየሱስ ክርስቶስ ራሱ ስለሆነ ዮሐንስ ወንጌል ምዕራፍ 1 ዳስ ቁጥር 1 ላይ ያለው ሐሳብ ጋር የሚገናኝ ሐሳብ ነው ስለ ህይወት ከተነሳ የህይወት ሐሳብም ኢየሱስ ራሱ ነው ያመጣው የህይወት ራሱ ቃልም ራሱ ማነው ኢየሱስ ክርስቶስ ነው ይሄም ደግሞ የመጀመሪያ ነው ይላል አሜን በሉ አሜን ከመጀመሪያ የነበረው ነው ይሄ የህይወት ቃል ራሱ ህይወት ራሱ የሆነው ከመጀመሪያም የነበረው ነው አሁን ህይወት ሆኖ አይደለም የሚመጣው መጀመሪያውም ራሱ ቃል ነው ህይወት ነው የህይወትም ቃል ነው እሱ የሰማነውን ይላል ዮሐንስ ሐዋርያው ዮሐንስ ቢናገር የሰማነው እሱ የሰማውተን ብሎ ባካጆ አይታችሁል መስማት ይሄ ስለመስማት ነው እየተናገረ የሰማነውን በአይኖቻችንም ያየነው ሃሌሉያ በአይኖ አሁን እኛ ምን መሰከረው ምን ሰብከው የምናገረው የሰማነው ነው ይላል የሰማነውን በአይኖቻችንም ያየነው የተመለከተነው እጆቻችን ምን ያረጉትን የዳሰሱትን ምን አረጋለን እንሰብካለን ሃሌሉያ ጨብጡና ጎናቸውስ ያልዳሰስኩራት ተሰብከም ብሩ ያልዳሰስኩ ያልነካሁን ያልተነካሁን እንዴት ሰብካለብት ከተነካ ግን መናገር ትችላለ ከካየ ግን መናገር ትችላለ ከሰማ ግን መናገር ትችላለ መስማት አለብ ማየት አለብ መንካት አለብ እናልባት ሐዋርያ ጳውሎስ የነካው ሐዋርያ ዮሐንስ የነካው ምን አይመንካት ነው ሲባል ፊዚካሊ ኢየሱስን ነክቷል አሁን መንካት ግን ስለ ኢየሱስ ለመንካት ያወራ ነው ወይ ስለ ወንጌል ጉዳይ በመንካት ጭምር አረጋግጫለሁ እኔ በደንብ ነው ማቀው አሁን ስለምናገረው ስለ ፈውሱም ስለ ወንጌሉ ማነት ቢሆን ፈውስ ቢሆን ቢያስፈልግ ፈውሶ ነው ሲያድን በአይናይቼ ነው ነክቼ ነው በነጅ ለአልፎ ነው የሰራው ይሄ የሰማውት የነካውት የዳሰስኩት ነገር ያየውት ነገር እሱ ምን አርጋለሁ እሰብካለሁ ህይወትም ተገለጠ አይተንማል ሃሌሉያ እንመሰክርማልን ህይወት ምን አርጓል የተደበቀ ያለም ያድሱ ኪዳን ባለፈው አንስቻለሁ ያድሱ ኪዳን ህይወት የተሰወረ ያለ ምን ያረገ ነው የተገለጠ ነው ايه አገልግሎት የተገለጠ ስለሆነ የተሰወረ ስለሆነ ህይወት ተገለጠ አይተንማል እንመሰክርማል ከአብ ዘንድ ነበረው ለኛም የተገለጠው የዘላለም ህይወት እናወራላችኋል እናንተ ደግሞ ከኛ ጋር ብትንዱራችሁ ያየነውን የሰማሉ ለእናንተ ደግሞ እናወራላችኋል ይላል ህብረት ራሱ መፍጠር የሚችለው በረጋች ላይ ያየ የሰማ የዳሰሰ ሰው ነው የሚግባባው ራሱ ህብረት ከኛ ጋር እንዲኖራችሁ ራሱ ማየት መስማት መዳሰስ መምጣት አለባችሁ ጎናችሁ ራስ ጨብጡና ግን እንደዚህ ብሉት መስማት ማየት መዳሰስ ውስጥ ማለፍ አለብን ማለፍ አለብን
እኛ ምናወራው አሁን ይሄ የምትቀበሉት ነገር ያየነው የሰማነው ይዳሰስ ነው እናንተም ደግሞ ይሄ ህብረት ከኛ ጋር ይኖራችሁ ይሄ እንድትቀበሉት እንፈልጋለን እኛ ምን ሰብኮ ይሄን ይዳሰስ ነው ኢየሱስ ጌታ ነው ስለመስማ ስንመጣ ያዕቆብ ስለ እግዚአብሔር ሲሰማ መገለጥ ሲሰማ ራኢሲያይ የእግዚአብሔር ፕሬዘንስ ውስጥ ገብቶ መገለጥን ሲያቅ አራተኛው ጊዜ ነው አራቱም ጊዜ ግን የእግዚአብሔር ክብር በደንብ ዲፕሊ አሁን በዚህ ቦታ እንደገባ አልገባው የመጀመሪያው ጊዜ እግዚአብሔር ያባቴ አብርሃም የይስሐቅ ያዕቆብ አምላክ ለብሎ ተገለጠለት እንጂ ያዕቆብ የእግዚአብሔር መገለጥ በሚገባ ያዕቆብ የተገለጠለት እግዚአብሔር ሰምቶታል እንጂ በህይወቱ በሚገባ ያዕቆብ ላባ ቤት ከገባ በኋላ ራሄልን ለማግባት ከወደደ በኋላ ራሄልን ከወደዳት በኋላ ከዛ ቤት ለመውጣት እንዲችል ሁለተኛ ጊዜ እግዚአብሔር እናገለት ይላል ተገለጠለት ይላል ሁለተኛ ጊዜ እግዚአብሔር ሲገለጠለት ገብቶ ሳይሆን እግዚአብሔር ገብቶለት ነው አይታችሁ ከሆነ ሲጸልይ ማታውተም በቃ ዝም ብሎ ሁሉ ነገር በደመነፍስ ነው የሚጓጋው ሁሉ ነገር የሚገጥመው በደመነፍስ ነው በቃ ሁሉ ነገር የሚያረጋው በራሱ ነው የሚያረጋው ሲያደርግ እግዚአብሔር ይመጣለ መጣለትና እግዚአብሔር ራሱ ከላባ ጋር ሲጣላ በረከት ለመቀበል እኮ ነው በረከት ከላባን ስጠኝ ይለዋል ምን ንብረት አለኝ ስጠኝ ልጅ አለ ማን ነው ሚስት አለችኝ ስጠኝ ላባ ደግሞ የሚናገረው አሁን ለንብረት ለሚስቱ ለራሄል ስንት አመት 14 አመት ሁለት ጊዜ ባሪያ ሆኗል 14 አመት ተገዝቷል ሁለተኛው ዙር ደግሞ ስለ ንብረት ደግሞ 7 አመት ቆይቷል 6 አመት ያጠናቀሩ ጥያቄ ያቀርበ ያለ አሁን ሌላ 7 አመት ደግሞ ጨምሮበታል ለምን ንብረት ከፈለክ ሁለት ጊዜ ባሪያ መሆን አለብህ አሁንም 7 አመት ጨምረን የምትባረከው አለው የውላችሁ እድሜያችሁን በረከታችሁን የእናንተ የሆነ ነገር ያዘባችሁ ዛሬ ይገለበጣል ያመነ ሰው ጮሆ አሜን ይበለኝ በኢየሱስም ሽመታ እድሜያችሁን ያዘ ከላችሁ ላይ የተገለበጠ ይሆን ረጅም ጊዜ ቢወስድ አይታችኋል ሚስት ለማግባት 14 ዓመት ነው የቆየው በረከት ለማግኘት እንደገና 14 ዓመት የሆነበት ነው 6 ዓመቱ እንደጨረሰ ግን የመጀመሪያውን ጊዜ በቃኝ አለ በቃ ያቆም በቃኝ 20 ዓመት ገና ሞልቶታል ስለዚህ በቃኝ ከዚህ በኋላ መቆየት አልችልም አለ መቆየት አልችልም 7 ዓመት ደግሞ ጨምሮበታል ጎናቸው ለተጨብጡና እድሜን ይበላ ይመታበት እድሜን ይበላ ሁለተኛ ደግሞ መታውት በጣም ቢገርመው እግዚአብሔር በዛ ቤት ግን መጣና ያዕቆብን ይሄን ሐሳብ ልክ እንዳመጣ ያዕቆብ ሆይ አለው እኔ የአባቶች የማ የአብርሃም የይስሐቅ አምላክ ነኝ ዛሬ ከዚህ ቤት ምን አልክ ውጣለሁ ከዚህ በፊት ምን ብዬላለሁ ተገልጬላለሁ አንተ አልገባም አሁን የተገለጠለት እግዚአብሔር እኮ አልገባው የተገለጠለትና እግዚአብሔር ከዚህ በፊት ተገልጬላለሁ በምድረ በዳ የተገለጥኩልህ ከአባት ቤት ስትወጣ የተገለጥኩልህ እኔ እግዚአብሔር ነኝ ምዕራፍ 30 ላይ ምዕራፍ 28 ላይ ተገልጦለታል አሁን ሁለተኛ ላይ ምዕራፍ 30 ላይ መጣና ያ እግዚአብሔር ነኝ አሁን ከዚህ ቤት ምን አርግ ውጣለሁ ጨብጡና ጎናቸው አለሱ እድሜን በሚበላ ፊት አትቆይም ብሩት በኢየሱስ በረከት የምትቀበልበት ቦታ ትወጣለህ ብሩት ሃሌሉያ ነገር በረከት ወዳለበት ትወጣለህ ብሩት ኢየሱስ ጌታ ነው ነገር ወዳለበት ትወጣለህ ሃሌሉያ በኢየሱስም ለተቀበሉ ተናገርኩ አሁን ምንጫችሁ ይፈለቀ ይሆን የእናንተ በረከት የተለቀ ይሆን የተያዘባችሁ ነገር የተለቀ ይሆን ውሰድ ባክ ይሆንባል አሜን በለኛ እግዚአብሔር በሕይወታችሁ ላይ ነገር ተጣብቆ እንደ ነቀዝ ቁጭ ያለው በኢየሱስም ዛሬ ይመጣዋል ስርስር የሚበላ በኢየሱስም ይመታል ስርስራችሁን ይበላ የተመታ ይሆን ታጫ እድሜ የሚበላ ቁጭ ብሎ ብቻ የሚበላ በጣም ቢገርመው ሶስተኛው መገለጥ ግን እግዚአብሔር ተገለጠለት ይልናል ያዕቆብ ዘፍጥረት 32 ላይ ዘፍጥረት 32 እግዚአብሔር ሲገለጥለት ይሄኛው መገለጥ ግን በአካል የመጣ አይነ መገለጥ ነው የእግዚአብሔር ሠራዊት ይላቸዋል የእግዚአብሔር ሠራዊቶች መጡበት ነው የሚለው ቁጥር 1 ላይ ጀምሮ እስከ 6 ድረስ ስታዩ የእግዚአብሔር ሠራዊቶች ናቸው የመጡበት እና እነዚህ ምኖች ናቸው አለ ሰዎች ብቻ ያሉ ማለት ምኖች ናቸው ሠራዊቶች ናቸው የእግዚአብሔር መልእክተኞች ናቸው ከእግዚአብሔር ዘንድ የተላኩ ናቸው አለ እና መለየት ጀመረ መቀበል ጀመረ ሲመጡለት ማወቅ ጀመረ ጨብጡና ጎናቸው ነው ማየት ይጀምራል አይታችኋል ሲሰማ ቆዩታል ስለ እግዚአብሔር ተገልጦለት ይናገሩ ነበር ተደጋግሞ ይመጣበታል ይነግረዋል ይሰማል እሱም ብቻ ነበር አሁን ግን ማየት ጀመረ ምራፍ 32 ላይ ቁጥር 22 ጀምሮ ስታነቡ የፊተኛው እንዲህ ብሎ አዘዘው ወንድሜ ኤሳውን ያገኘው እንደሆነ አንተ ማን ነው ወዴት ስትሄዳለህ በፊት ያለውን ይስ ማን ነው ምናምን ብሎ ቢጠቃችሁ ምራፍ ቁጥር 17 ላይ ነው የሚናገረው በፊቱ ያሉ ንብረቶቹን በሙሉ ወደፊት ለፊቱ ላይ ላከና ለኤሳው የሚታረቅበት ንብረት ለበራሄል የሚጠራ ንብረት
بليا يميترا نبرت بورتو ميستوچو ميترا نبرت كاسكمتا بوالا ودفيت لفيت مناغاچيلال شنياچيلال استي شني بولواچو አይታችኋል ይሄ በረከቶቹን ይዞ የመጣው ንብረት ሀብት ይዟል ይሄ ሰው አሁን ግን የሚያስፈልገው ነገር በረከት ብቻ እንዳልሆነ ሀብት ለሱ በረከት ብቻ ነው ምድራዊ ሀብት ብቻ ገንዘብ ብቻ ከብቶች ብቻ ይሄ ሚስት ብቻ ይሄ ልጆች ብቻ እንዳልሆነ ገብቶታል ከዚህ ያለፈ ነገር በቸብ የሰው ልጅ ላይፍ እዚህ ስለ ያለው ነው ትዳር ነው ልጆች ናቸው የሚያስፈልጉ እንደዚህ ንብረት ናቸው ሀብት ናቸው እነዚህ ሁሉ አሉት ይሄ ሰው አሁን ግን እንደዚህ ብሎታል ገብቶታል መስማው ብቻ አለ ዛሬ መፈልጋለብኝ ከራሴ መነሳት አለ ይሄኛው መገለጥ አሁን እግዚአብሔር መፈልግ ነው አሜን ብሎ አሜን ኢየሱስ ብቻውን ጌታ ነው ዛሬ በራስ የተነሳሽነት እግዚአብሔር መፈልግ አለብኛል በላይ በላይ ተደራረበ በረከት አለ መፈልግ ለኔ ማማለት እሱ አለ ማለት አሁን የሚያስፈልገኝ እሱ መስሎኝ ነበር ሁሉም አሁን አለኝ ይሻገር ጌት ያቦቅ ወንዝ ነበር ፊት ለፊት የነበረው ያቦቅን ወንዝ ንብረቱን በሙሉ አሻገረ እስቲ አሻገረ ብሎ ባካቸው እስቲ አሻገረ ብሎ ባካቸው በኢየሱስም ምታሻገሩላችሁ የናንተ ነገር ይሻገራል ከወዲያ አይቀርም አይኖቻችሁ ተከፍቶ በኢየሱስ ማይቀርም ይሻገራል።